ሰላም ሰላም ውድ ዩኒ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አዲስ የገባችሁ ካላችሁ ሰብስክራይብ በማድረግ ደውሏን በመጫን ኦል የሚለውን በመንካት አዳዲስ ቪዲዮ በመለቀቅበት ጊዜ ወደ እናንተ ይደርሳችኋል ማለት ነው። የነበራችሁ እንኳን ደህና መጣችሁ። ለምታበረታቱኝ ላይክ፣ ሼር፣ ኮሜንት ለምታደርጉልኝ በጣም አመሰግናችኋለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የምንሰራው የጾም ክትፎ ጎመን በአይቤ እና የጎመን ክትፎ ናቸው። አብራችሁ ተከታተሉ። አሁን ስራችን ጀምራለን። መጀመሪያ የምንሰራው ክትፎ ነው። ክትፎ ለመስራት ያትክልት ክትፎ ማለት ነው። ቀዩዋን ብቻ እንጨቱ ነው የምጠቀመው። ቀጠሉ ግን አልጠቀምም። እሱን ግን አንፈልገውም። ብትችሉ አትጣሉት። በተለምትፈልጉት አትክልት ሰታችሁ መብላት ትችላላችሁ። ከዛ እንደዚህ ያደረኩኝ ቀጠሉን አውጣዋለሁ ማለት ነው። የቅጠሉን ስም ከታች በእንግሊዝኛ ጽፌላችኋለሁ። እሱ በሱ አይታችሁ መግዛት ትችላላችሁ። ቀጣዩ ደግሞ አይቤ ነው። አይቤ ለመስራት ነጯን ብቻ ነው የምጠቀመው ማለት ነው። ብትችሉ ጎመኑን ሙሉ ለሙሉ ብታወጡ ጥሩ። እኔ አንዳንዱ የቀረ ስለነበረ ትንሽ አጠቆረብኝ እና ጀስት ነጯን ብቻ ነው የምጠቀመው ማለት ነው። እንግዲህ ቀጠሎቹን አውጥቻቸዋለሁ። አሁን ለብቻ ለብቻ ነው መቀቀላቸው፣ ምክንያቱም አንድ ላይ ከቀቀልኩት ከለሩን ይቀይርብኛል። ይሄኛው ያው ክትፎ ነው ብያቸዋለሁ። ይሄንን ደግሞ ያው አይቤ ነው። ለብቻ ለብቻ ቀቀላቸዋለሁ ማለት ነው። ስትቀቅሉት ሶፍት እስከሚሆን ድረስ ቀቅሉት፣ ለመብላት እንዲመች ማለት ነው። ከመክተፋችን በፊት የምናደርገው እናደርቀዋለን። በፔፐር ታወል ወይንም በጨርቅ በደንብ አድርገን ድርቅ እናደርገዋለን፣ ውሃ እንዳይኖረው ማለት ነው።
ነገር ተከታትፎ አልቋ ወደ ስራውን ጀምራለን። አሁን ወደ ስራን ጀምራለን። መጀመሪያ ምን ሰራው? ክትፎ ነው። ይሄ የምታዩት ዘይት የወራ ዘይት ነው። ቀደም ብዬ በቅቤ እንደ ቅቤ አርጌ አንጥሬው ነው በኮረሪማና በኮሰረት ማለት ነው። አሁን ሚጥሚጣና ኮረሪማ መፈልገውን አለ ጨምርበታለሁ። ከዛ የከተፍናትን ክትፎውን እንጨምራለን። በመካከለኛ ሰዓት ነው ምናሞቆ መብሰል የለበትም ምክንያቱም ኦሬዲ ስለበሰለ ጀስት ሙቅ ለማድረግ ብዬ ነው። ከዛ አንድ ላይ እናዋውደዋለን ማለት ነው። አሁን ደግሞ የምንጨምረው ጨው ነው። ጨው የምፈልገውን ያህል ጨምርበትና ከዛ አንድ ላይ አዋውደዋለሁ። አሁን የምንሰራው ደግሞ የጎመን አይቤ ነው። የጎመን አይቤ ለመስራት መጀመሪያ ያው እንትኑ ዘይቱ ማለት ነው እንጨምርና ከዛ ሚጥሚጣና ኮረሪማ ጨምርበታለሁ። ከዛ በመቀጠል የከተፍናትን የጎመን አይቤ ማለት ነው እሱን ጨምራለን። ጎመኑ ቀደም ብዬ ቀቅዬ የከተፍኩት ነው። ከዛ በመቀጠል ጨው የምፈልገውን ያህል ጨምርበታለሁ። ከዛ ሚጥሚጣ ደግሞ እንዳስፈላጊው እንጨምርበታለን። ይህንንም የምናበስለው በመካከለኛ እሳት ነው። ስለ ኦልሬዲ ስለበሰለ መብሰል የለበትም ሞቅ ለማድረግ ብቻ ነው። ተሰርቶ አልቋል። ይህንን ይመስላል የጎመን አይቤ። ይሄ ደግሞ ያው ክትፎ ተሰርቶ አልቋል። አሁን የምሰራው ደግሞ የጎመን ክትፎ ነው። እሱን ለመስራት ያው ዘይት እንዳልኳችሁ የተነጠረ ማለት ነው በኮረሪማና በኮሰረት። ከዛ በመቀጠል ደግሞ ሚጥሚጣና ኮረሪማ የምፈልገውን ያህል ጨምርበታለሁ። የጎመኑ ቀደም ብዬ የቀቀልኩት ነው። ከዚህ በፊት ቪዲዮ ሰርቻለሁ። ማየት ከፈለጋችሁ ከታች ሊንኩን አስቀምጥላችኋለሁ። እውነተኛው ክትፎ የሰራሁት አንድ ላይ ማለት ነው። ከታች ሊንኩን አስቀምጥላችኋለሁ። ደግሞ ቀጣዩ የምጨምረው ጨው ነው። የምፈልገውን ያህል ጨምሬ አብሬው አዋውደዋለሁ። ይህንን ይመስላል አሰራሩ። አይሆፕ እንደምትወዱት እርግጠኛ ነኝ። ከወደዳችሁት ላይክ ሼር ማድረጋችሁ እንዳትረሱ። በጣም ነው የሚጣፍጠው። ይህንን የምታዩት ቅቤ አይደለም ዘይት ያነጠርኩት ማለት ነው። እና በየቤታችሁ ሆናችሁ ሰርታችሁ መብላት ትችላላችሁ። በጣም የጤነኛ ምግብ ነው። ጥሩ ምግብ ነው። አሪፍ ነገር ነው። በቆጮ ወይም በእንጀራም በምትፈልጉት አርጋችሁ መብላት ትችላላችሁ። ስለተከታተላችሁኝ እጅግ አርጌ አመሰግናችኋለሁ። ለሰጣችሁኝ አስተያየት ለሁሉም ነገር በጣም በጣም ነው የማመሰግነው። ቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቀን። ቻው።